ወደ ኤክስኪዩዝ ሚ ይቅርታ ወደ ገደለው ልግባ ወይም ደግሞ ወደ ዋናው አጀንዳችን ልግባ እና ዛሬ መምጣት የፈለኩትኝ እዚህ ትላንትና እዚህ ሎስ አንጀለስ ውስጥ የአማራ ማህበር በሎስ አንጀለስ መስርተናል። በጣም እጅግ በጣም ደስ ያለኝ ቀን ነበር ትላንትና። በጣም ከጠበቅኩት በላይ ሰው መጥቶልናል። በጣም ብዙ ቸርናቅ ነበር የነበረው ከጠበቅኩት በላይ። የእውነት በጣም የሚያስደስት ነገር፣ በጣም የሚያበረታታ ነገር ነው ትላንትና ያየሁትኝ። ምን ያህል የእኛ ሰው የሚሰበስበው ሰው እንዳጣ መሰብሰብ እንደሚፈልግ ትላንትና አይቻለሁኝ እዚህ ሎስ አንጀለስ ውስጥ። በጣም ዳይናሚክ የሆኑ ልጆች፣ ወጣት ልጆች፣ በአብዛኛዎቹ ወጣት ሴቶች ወደፊት መጥተው ትግሉን የተቀላቀሉበት እዚህ ጋር አስተያየት እየሰጠን ስለሆነ አይ ቲንክ ዋናው ሌላ ጥያቄያችሁን ሌላ ጊዜ እንነጋገራለን። ዛሬ ስለዚህ ነገር ልንገራችሁ ብዬ ነው። ሎስ አንጀለስ ለሌሎቹ ከተሞች በተለያየ ሀገር ላላችሁ ሰው አማሮች በጣም ጥሩ ምሳሌ የሚሆን ስራ ትላንትና ተሰርቷል። እህቶቻችን፣ ወንድሞቻችን እኔን ጨምሮ አስተባብረን ትላንትና ጥሩ የመስራች ጉባኤ አካሄደናል ሎስ አንጀለስ ውስጥ። በጣም የሚገርም ጥሩ ቁጥር ያለው ህዝብ ወጥቶልናል። ወገናችን ሰብሳቢ እንደሌለው አይቻለሁኝ እኔ። ስለዚህ ፌስቡክ ላይ የምትወጡ ልጆች፣ በተለይ እዚህ ሰሜን አሜሪካ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ ምናልባት ሴፍ ያልሆነ ኤሪያ ያላችሁ፣ ኦኬ እሱ ይገባኛል። አትሊስት እዚህ ሰሜን አሜሪካ ውስጥ ያላችሁ ልጆች፣ በተለይ ፌስቡክ ላይ አክቲቭ የሆናችሁ፣ ስራችሁን መሬት ላይ መውረድ መቻል አለባችሁ። ማህበረሰቡን ታች ወርዳችሁ ማደራጀት መቻል አለባችሁ። በተለይ ብዙ ተከታይ ያላችሁ፣ ከዚህ በፊት ለረጅም ዓመታት ፌስቡክ ላይ የገባችሁ፣ ሶሻል ሚዲያ ላይ የገባችሁ፣ ማህበረሰቡን ስታነቁ የነበራችሁ ልጆች፣ ወንድሞች፣ እህቶቼ ማህበረሰባችንን ወርዳችሁ ማደራጀት አለባችሁ መሬት ላይ። ይሄ በተለያዩ መልኮች ሊገለጽ ይችላል። ለምሳሌ ያህል የእምነት ተቋማት ውስጥ ቤተ ክርስቲያን ሊሆን ይችላል፣ የተለያየ ቤተ ክርስቲያን፣ የኦርቶዶክስ ሊሆን ይችላል፣ የፕሮቴስታንት ሊሆን ይችላል፣ የመስጊድ ውስጥ የሚሄዱ ወይም የእስልምና ሃይማኖት የሚከተሉ ወገኖቻችንን እነሱንም ማደራጀት የምትችሉበትን መንገድ ቢካዝ የእኛ ማህበረሰብ የሚሄደው እነዚህ እምነት ተቋማቶች ነው በብዛት የሚሄደው ራይት። ስለዚህ እነኚህን ወገኖቻችንን በቀላሉ ሪች አውት ማድረግ እንችላለን፣ በቀላሉ ኦርጋናይዝ ማድረግ እንችላለን። ቤተ ክርስቲያን ውስጥ ያላችሁ ልጆች ይሄን ነው ደጋግሜ የምነግራችሁ። አሁን ነው ጊዜው ማደራጃ የምናደራጅበት ጊዜ። ስለዚህ ከፌስቡክ ላይ ውጡ። እስከ ዛሬ የተሰራው ነገር በጣም ጥሩ ነው። እኔ በፌስቡኩ ብቻ በቂ አይደለም፣ መሬት ላይ ወርዳችሁ አባላትን መመልመል መቻል አለባችሁ። ትላንትና እኛ ብዙ አባላትን የመለመል ነው እዚህ ሎስ አንጀለስ ውስጥ። በጣም ትልቅ አርአያ ሊሆን የሚችል ስራ የእውነት። እንዴት እንዳኮራችሁኝ ወገኖች፣ እዚህ ሎስ አንጀለስ የምትኖሩ ያልመጣችሁ እንዳላችሁ ይገባኛል። ኦፍኮርስ በጣም ጥቂት ሰው ነው የመጣው ካለ ቁጥር አንጻር ማለት ነው። ካለ ቁጥር ከ40 ሺህ ከ50 ሺህ አማራ ሎስ አንጀለስ ውስጥ ከሚኖር የመጣው የተወሰነ ነው። ኢንፋክት ግን እኔ የጠበቅኩትን ቁጥር አይደለም ያገኘሁት፣ ከጠበቅኩት በላይ ነው ያገኘሁት። የሰው ፍላጎት፣ የሰው ተቆርቋሪነት፣ ብሶቱ ልነግራችሁ አልችልም። ትላንትና የመስራች ጉባኤ ላይ ሲነገር የነበረው በጣም እጅግ በጣም አስደናቂ ስራ ነው ትላንትና የተሰራው። ይህን ያደረጋችሁትን ሁላችሁንም ነው የማመሰግናችሁ። ትላንትና መታችሁ የተሳተፋችሁትን ወጣቶቹን፣ በተለይ ሴቶቹ፣ ሴቶች እህቶቻችን በጣም ትልቅ ስራ ነው የሰሩት ትላንትና። ስለዚህ መደራጀታችን ግዴታ ነው። ይህ አደረጃጀቱ እንዴት ምን ይሁን በሚለው መንገድ የተለያየ ነገሮችን ማምጣት ይቻላል፣ መነጋገር ይቻላል። በሀሳብ በሲቪክ እንደራጅ፣ የፖለቲካል ኦርጋናይዚንግ ወይም ደግሞ የፖለቲካል ሙቭመንት እንፍጠር የሚለውን ነገር በመነጋገር ነው ልንፈታው የምንችለው እንጂ አንደኛችን አምተን የራሳችን አይዲያ ሌላ ሰው ላይ ኢምፖዝ ማድረግ አያስፈልግም። መነጋገር መቻል አለብን። ትላንትና የሚገርማችሁ ነገር ከሳንዲያጎ ድረስ መጥተው ድራይቭ አድርገው መጥተው የተቀላቀሉን ሰዎች አሉ። ከዚህ በፊት የነበራቸውን ኤክስፒሪየንስ ያሳዩን ወንድሞቻችን ነበሩ።
ከዚህ በፊትም ለረጅም ዓመታት ሲሰሩ ነበር። ስለዚህ ይህ አራያ ሊሆን ይገባል። በተለይ ዲሲ አካባቢ ላላችሁ ሰዎች መንቃት መቻል አለባችሁ ነው የምላችሁ። ዲሲ አካባቢ ያላችሁ ሰዎች መንቃት አለባችሁ። ይቅርታ ሰው አላስገባ ቢከዝ ልገብ ወደ ስራ እየገባሁ ስለሆነ አይመቸኝም። አሁን ምናልባት በኋላ ከስራ ስወጣ ወደ 5 ምናምን አካባቢ እናወራለን። ስለዚህ ዲሲ አካባቢ ያላችሁ ሰዎች የሎስ አንጀለስን ፈለግ መከተል መቻል አለባችሁ። አይ ነው ብዙ የአማራ ማህበራቶች የተቋቋሙ አሉ። ያ ግን በቂ አይደለም ነው የምላችሁ። እነዛን አደረጃጀቶች ሪዲፋይን ማድረግ መቻል አለባችሁ። አላማቸውን፣ ግባቸውን፣ አደረጃጀታቸውን እነኝን ሁሉ በሚመለከት እንደገና መዋቀር መቻል አለባቸው። ይፍረሱ እያልኩኝ አይደለም። ቢከዝ አደረጃጀታቸው አብዛኞቹ በሲቪክ አይነት ነገር ነው ማለት ማህበረሰቡን በፖለቲካ የሚያነቃ አይነት ስራ፣ አጥጋቢ ስራ አልተሰራም። ስለዚህ ሁሉንም ያሳተፈ፣ አማራውን ያሳተፈ ይሄ ሙቭመንት፣ ይሄ የምንፈጥረው ሙቭመንት፣ ቢልድ የምናደርገው ሙቭመንት የሁሉም የባለቤትነት ስሜት እንዲመጣ እንዲኖረው፣ ሁላችንም የባለቤትነት መንፈስ እንዲኖረን። ቢከዝ እኔ አሁን አንድ ድርጅት ፈጥሬ ኑ ተሰብሰቡ ብል የሚሆን ነገር አይደለም። ገብቷችኋል? ስለዚህ ለዛ ነው ማህበረሰቡን ሰብስባችሁ ማህበረሰቡን ያሳተፈ አማራውን ያሳተፈ ነገር ነው መሰራት መቻል ያለበት። ስለዚህ ያ ሲሆን ሁሉም የባለቤትነት ስሜት ይሰማዋል። በጣም ጠንካራ የሆነ የግራስሩት ሙቭመንት እንፈጥራለን ማለት ነው። ዝም ብሎ ከላይ የተንጓለል አይደለም የሚሆነው። ገብቷችኋል? በየከተማው አትሊስት 100 ሰው እንኳ ሪክሩት ብናደርግ፣ በጣም ጠንካራ የሆነ 100 ሰው ሎስ አንጀለስ 100፣ ዲሲ 100፣ ሲያትል አካባቢ ያላችሁ 100፣ ከተቻለም ከዛ በላይ ማለት ነው። እነኚህ ሰዎች ግን በጣም ጠንካራ፣ በጣም ኮሚትመንቱ ያላቸው፣ ሰልፍ ስንጠራ ለሰልፍ መውጣት የሚችሉ አይ ኢትዮጵያ ውስጥ ቢዝነስ አለኝ እንደዚህ ኮንዶሚኒየም አለኝ ምናምን እያሉ ወደ ኋላ ማይሉ ሰዎች ናቸው የሚያስፈልጉት። ውጭ ወጥተው ሊታገሉ የሚችሉ ራሳቸውን አሳልፈው ሊሰጡ የሚችሉ ሰዎች ናቸው መምጣት ያለባቸው እዚህ ትግል ውስጥ። ልክ የእኛ ይሄ እኛ ያለብን አሁን የታሪክ ኃላፊነት ነው ያለብን። ይሄንን አንደርስታንድ አድርጉ ሁላችሁ። ከዚህ በፊት የነበራችሁት የዳያስፖራ ወገኖቻችን ይህን ስራ ሰርታችሁ ቢሆን ኖሮ እኛ አሁን እንዲህ አይነት ነገር ውስጥ አንገባም ነበር። ላለፉት 40-50 ዓመታት የትግራይና የኦሮሞ ጽንፈኞች የአማራውን ስም እንዴት እንዳብጠለጠሉት፣ አገራችንን እንዴት እንዳፈረሱት ያንን መከላከል አልቻላችሁም። ስለዚህ አሁን ያ ሁሉ ሸክም እኛ ላይ ነው ያለው። ይህንን እየሰማን እያየን ልናልፈው የምንችለው ነገር አይደለም። ስለዚህ መሬት ላይ ውረዱ እምላችሁ ለዚህ ነው። መሬት ላይ ወርዳችሁ ስሩት። ልክ እኛ እንደሰራ ነው እዚህ ሎስ አንጀለስ ውስጥ። ፌስቡክ ላይ ምናምን ብቻ መንጫጫቱ በቂ አይደለም። እሱ ጥሩ ነው ኦፍኮርስ፣ ሰው ያነቃል በተለያየ መልኩ ወገናችን እናነቃለን፣ እናደረጃለን። ከዚያ ባለፈ ግን መሬት ላይ ወርዳችሁ ማህበረሰቡን የሰውን ቤት እያንኳኳችሁ እንዴት ነው እዚህ ሀገር የፖለቲካል ኦርጋናይዚንግ ሲሰሩ አይታችኋል አይደል? አሜሪካ ውስጥ በየቤቱ እየሄዱ ነው የሚቀሰቅሱት። እንደዛ አድርጉ እናንተ። ግን በጣም ኢፌክቲቭ የሆነ መንገድ ደግሞ የቤተ ክርስቲያን ውስጥ ያላችሁ ሰዎች ይህንን ትግል በበላይነት ማገዝ መቻል አለባችሁ። አማራው የሞተ የተገደለ ገና ደግሞ ከዚህ የበለጠ እጅግ የከፋ ጊዜ ነው የሚመጣው። ይህንን አንደርስታንድ ማድረግ አለባችሁ ሁላችሁም። ኢትዮጵያ ውስጥ ያለው ሁኔታ እጅግ በጣም የሚያሳዝን ሁኔታ ነው ያለው። እያያችሁ ነው አይደል? በኦሮሚያ ክልል አማራ ስለሆኑ የሚታሰሩ ብዙ ናቸው ያሉት። ህወሓት የፈጠረው አማራ የሚባል ኦሮሞ የሚባል ክልል ወይም አገር በሉት፣ ሰው እየታሰረ ነው፣ እየሞተ ነው ሰው። ይሄ ነገር ግን ኢቭን አገር ቤቱ እንኳ ያለው ሰው አያውቀውም፣ ታፍኗል ኢንፎርሜሽኑ። ስለዚህ አሁን ትልቁ ስራችን መሆን ያለበት ዳያስፖራ ውስጥ ያላችሁ እስፔሻሊ ሰሜን አሜሪካ ውስጥ ያላችሁ እዚህ አሜሪካ ውስጥ የምትኖሩ ወገኖቻችን፣ ሎስ አንጀለስ ውስጥ ትላንትና በጣም የሚገርም ስራ ነው የተሰራው። በጣም የሚገርም ስራ ሰርተናል ትላንትና። ፌስቡክ ላይ መጮህ ብቻ በቂ አይደለም ነው የምላችሁ።
ወርዳቹ ማህበረሰቡን ቤተክርስቲያን ቸርች ውስጥ ሜነዚ ምንድነው ደሞ መስጊድ ውስጥ ያሉትን ሙስሊም ወገኖቻችንን የክርስትና ሃይማኖት ተከታዮች ወገኖቻችንን እነኛን በአካል ወርዳችን ኦርጋናይዝ ማድረግ መቻል ያለባችሁ መሬት ላይ ወርዳችሁ ይሄ በስማቸው እየደበቁ ምናምን እንትን የሚሉትን እነሱን አትስማቸው እነሱ መሪ ሊሆኑ አይችሉም በዚህ ትግል ውስጥ እናንተ ግን እዚህ የወጣችሁ ራሳችሁን ያሳያችሁ ራሳችሁን ያጋለጣችሁ ማህበረሰቡን ምታነሳሱ ምታደራጁ ወገኖች አሁንም ደግሜ ደጋግሜ ነው ምነግራችሁ መሬት ላይ መሰራት መቻል አለበት ይሄ የቀረጽነው ፕሮጀክት የ40 የ50 አመት ፕሮጀክት ነው ዝም ብሎ ይሄን አብይ እስከሚሄድ ወይም ደግሞ ህዋት እስከሚወጣ ድረስ የሚሰራ ስራ አይደለም ይሄ ኃላፊነት ወስደን የገባንበት ስራ ነው አምነንበት እኔንም ጨምሮ ማለት ነው ስለዚህ መንቀት አለበት ዳያስፖራው መንቀት አለበት ለማንቀት ደግሞ ጥቂት ሰው በቂ ነው ኔ ልንገራችሁ የመንጋጋት አያስፈልግም 5-6 ሰው ናችሁ ተመራረጡ በከተማ ውስጥ ያላችሁ በአንድ ከተማ ውስጥ ያላችሁ 5 ሰው ብትሆኑ አምስቶቻችሁ የተለያየ የሥራ ድርሻ ይኖራችሁ አንዱ ቸርች ውስጥ አካባቢ ሪች አውት የሚሰራ ሰው አንደኛችሁ ደግሞ መስጊድ አካባቢ ወይም ደግሞ የፕሮቴስታንት የሚከተሉ ወገኖቻችን እነሱ ያሉበት ቦታ በመሄድ ኢትዮጵያ ሬስቶራንት ውስጥ ብዙ ሰው ይመጣል እዛ አናግሯቸው ምንም እንትን ከዚህ በላይ የሚመጣ ነገር የለም ነው የምላችሁ ወገናችን እየተሰቃየ ነው ምናልባት በቅርብ ሄዳችሁ ኢትዮጵያ ውስጥ ያለውን ሁኔታ አይታችሁት ሊሆን ይችላል አማራ ክልል ውስጥ ያለው ሁኔታ እጅግ ድህነቱ ስራ አጥነቱ እነኚህ ነገሮች ከሚገሉም በላይ በጣም እጅግ የሚያሙ ናቸው የሚሞተው ሳንደኛው ሞቶ ሄዷል በቁማቸው ግን የሚሰቃዩ ብዙ ወገኖች አሉ በተለይ ገጠሩ ገበሬው ነው የምላችሁ የዛሬ 100-200 አመት ሲኖር የነበረውን ህይወት ነው አሁንም ገበሬው እየኖረ ያለው ለውጥ የለም ስለዚህ የኛ መደራጀት ከፖለቲካው ባሻገር በኢኮኖሚም በኩል እንድናግዝ ይሆናል ማለት ነው ቀላል አይደለም እኛ ያለን አቅም ዳያስፖራው ያለው አቅም በፖለቲካም ይሁን በኢኮኖሚ ያለው አቅም ቀላል አይደለም ብዙ የዲፕሎማሲ ስራ መስራት እንችላለን ሎቢ ማድረግ እንችላለን በጣም ብዙ ስራ እንሰራለን ፕሮቴስት እንወጣለን የሞቱትን ወገኖቻችንን እንትናቸውን ይዘን ነው ምላችሁ እንወጣለን ፕሮቴስት እናደርጋለን ነው ምላችሁ ዓለም እንዲያቀው በዚህ በኩል ደግሞ ትላንትና ያየሁት በጣም የገረመ የሴቱ ተሳትፎ በጣም የሴት እህቶቻችን የሴት እናቶቻችን እያለቀሱ ነበር የሚገርማችሁ ነገር የመስራች ጉባኤውን ትላንትና ስናደርግ የነበረው እዚህ ሎስ አንጀለስ ውስጥ ሰው ምን ያህል እንደተከፋ በየቤቱ ቤቱን ዘግቶ እያለቀሰ ነው ያለው ወገናች ስለዚህ በተለያየ ከተማ ያለ 5ም ሆኑ ነው የምላችሁ 5ም 10ም ሆኑ 7ም ሆኑ ኮሚትመንቱ ካላችሁ ይሄን ነገር ማድረግ ይቻላል ስለዚህ መሬት ላይ አውርዱት ፌስቡክ ላይ ያላችሁ ሶሻል ሚዲያ ላይ ያላችሁ መሬት ላይ አውርዳችሁ ማህበረሰቡ ማደራጀት መቻል አለባችሁ ዛሬ ነገ ሳትሉ እኛ እዚህ ሎስ አንጀለስን የጀመርነው በጣም አጭር በሆነ ሳምንታት ውስጥ ነው የተገናኘን አብዛኞቹ ደግሞ በጣም በሚገርማችሁ ሁኔታ ሴቶቻችን ናቸው እዚህ ምናልባት ስማቸው መጥቀስ አያስፈልግም ብዬ ነው እንጂ እጅግ በጣም ብዙ ሴራ እየሰሩ ነው እነኚህ ሰዎች ስለዚህ ይሄንን በተለይ ውጭ የዲፕሎማሲውን ስራ እኛ መቆጣጠር መቻል አለብን ነው የምላችሁ because እነኚህ ሰዎች በኩልነት የሚያምኑ አይደሉ በፍትህ የሚያምኑ አይደሉ ገብቷችኋል ስለዚህ ለዚህ ነው መደራጀት ያለብን መሬት ላይ ወርደን ነው የምላችሁ ማህበረሰባችንን መሬት ላይ መውረድ መቻል አለባችሁ ይሄን ስራ የምትሰሩ ልጆች ፌስቡክ ላይ የወጣችሁም ማህበረሰቡን የምታነቁ ልጆች አሁንም ደግሜ ደጋግሜ ነው የምነግራችሁ መውረድ መቻል አለባችሁ መሬት ላይ ኦኬ እንደዛ ነው ማድረግ ያለብን ትላንትና ምን እንዴት ሆነ ለዚህ ለሚል ጥያቄ ለምታነሱልኝ ብዙ ሰው መጥቷል ሎስ አንጀለስ ትላንትና ጥሩ በጣም የመስራች ጉባኤ አርገናል የማራ ማህበር
ከዚህ ባሻገር ደግሞ እስከ ዛሬ ከነበረው የአማራ ማህበር አካሄድ በተወሰነ መልኩ የሚሻሻልበት መንገድ በተለይ አድቮኬሲው ላይ የዚህ የዲፕሎማሲ ስራ ላይ እዚህ ጋር ኦኬ አይ አሁን እኔም ለውጣ ስለሆነ ብዬ ነው ብዙም ሰው ጊዜ ስለሌለኝ ነው ለዛ ነው ዞሮ ዞሮ ዋናው የገባሁበት አላማ ትላንትና እጅግ በጣም ደስ የሚል ቀን አማራውን አሰባስበን ሎስ አንጀለስ ውስጥ ያለውን ማህበር መስርተናል ገብቷችኋል ልክ እንደኛ ደግሞ ሌላ ከተማ ያላችሁ ሰዎች በተለይ ዲሲ ያላችሁ አይ ውስጥ ዲሲ ቢኖር በእናታችሁ ቤቱን እየቆረቆርኩ ነበር እያንዳንዱን የምቀሰቅሰው ዲሲ አካባቢ ያላችሁ ሰዎች ሰውን ማስነት በአትሊስት በወር አንዴ ፕሮቴስት ማድረግ አለባችሁ እየወጣችሁ ስለዚህ ለዚህ ደግሞ መሬት ላይ አደራጁት ማህበረሰቡን ነው የምላችሁ ብዙ ልጆች አሉ እዛ አሁን እኔ እዚህም ስማቸው መጥቀስም ላያስፈልግ ይችላል ብዙ ዲሲ አካባቢ የምትሰሩ ልጆች አለ ይሄ በፌክ አካውንት ምናምን እንትን የምትሉ ሰዎች አትምጡ እናንተ አትጠቅሙም ለትግሉ ራሳቸውን አሳልፈው የሰጡ አንፈልግም ብላችሁ ኢትዮጵያ ያለውን ጥቅም አንፈልግም ብላችሁ ከወገናችን ሞት ከወገናችን ስደት አይበልጥብንም ብላችሁ ራሳችሁን አሳልፋችሁ የምትሰጡ ሰዎች እኔ ለእናንተ አክብሮት አለኝ ይሄ ዝም ብለው እየተደበቀ በፎቶ ጀርባ ምናምን የሆነ የሚጽፈውን እነሱን አትስሟችሁ መሬት ላይ ወርዳችሁ አደራጁ ያ ሰው የብርጓል ያዝ ኦገስት 7 ላስ ቬጋስ አለ ሌላ የአማራ ማህበር ምስረታ ገብቷችኋል ይሄ ነው ስለዚህ ደግሞ ሌላ ነገር መፍራት ምናምን ምንም የሚያስፈራ ነገር የለም እኮ እዚህ ምንኖረው የነጻነት ሀገር ውስጥ ነው ምንኖረው የሚቀርብን ምንድን ነው ቢቀርብን ኢትዮጵያ እንገባለን ሀገራችን እሄዳለሁ እኔ አሁን ምንድን ነው የሚያደርጉኝ ማክሲመም ምንድን ነው ሊያደርጉኝ የሚችሉት ማሰር ነው አይደለ ወይም ሊገሉኝ ይችላሉ ኢትስ ፋይን እኔ በአዝ ሎንግ አዝ ማህበረሰቡ መንቃት ባለበት መልኩ መደራጀት ባለበት መልኩ የራሴን ድርሻ ከተወጣሁኝ እኔ በሞት ምን ችግር አለው ብዙ ወገኖቻችን እኮ አልቀዋል እኮ ህፃናቶች የእኛን ያህል እንኳን ያልኖራችሁ ለየትኛው እንትን ነው የምትጨነቁት ለየትኛው ህይወት ስለዚህ በመፍራት ይሄ እንትን አይገላል በአዴ እንደዚህ ያደርጋል ምናምን እነሱን አትስሟቸው ኢንፋክት ትላንትና ስናደርግ ይህን ስብሰባ መጥተዋል ከኤምባሲ ሰዎች ድፍረታችሁ ይሄን ያህል ነው እኛ ግን እንደማንፈራ ቆርጠን እንደተነሳን ደግሞ ማወቅ መቻል አለባችሁ እነኚህ ሰዎች ለየትኛው ህይወት ነው እስኪ የምትፈሩት እስኪ ጀስት ቴል ሚ እስኪ በእናታችሁ ወገናችሁ እያለቀ እየተገደለ እየሞተ እናንተ የምትጨነቁት ለየትኛው ህይወት ነው የትኛው ህይወት ነው የሚያሳሳችሁ እዚያ አንደኛው እንገርፋለን ይለኛል አይ ቲንክ እንዲያነሱ ስለላሰጣውና አይደለም መገረፍ ነው ምላችሁ ለመሞትም አንኛ ለያስፈራሩ ምንም ነገር ሊያረጉን አይችልም ኢንፋክት መብታችን ነው እዚህ እየጠየቅን ያለ ነው ህዝባችን ያደረጀን ያለ ነው ኢትዮጵያ ውስጥ እኩልነት እንዲሰፍን ነው አማራው የተለየ ነገር እንዲያገኝ አይደለም ግን ላለፉት 27 አመታት አሁንም የቀጠለ መንግስታዊ መዋቅር በህግ የተደገፈ አማራውን የሚያጠቃ አስተዳደር ነው ኢትዮጵያ ውስጥ ያለው ስለዚህ ይሄ ነገር መቅረት መቻል አለበት መቆም አለበት መስተካከል አለበት በዚህ ሁኔታ በፍጹም ልንቀንጥል አንችልም ይሄ ነው ኮኛ ጥያቄ ሌላ ነገር እኮ አይደለም ወይም የተለየ ነገር እንደዚህ እነሱ ልዩ ጥቅም እና እንደሚሉት አይደለም እኮ ስለዚህ እንደዚህ ገሉና የሚቅርባችሁ ምን ነው እዛ ዲንጋንም የምትቆሉት አይደል ኢትዮጵያ ውስጥ ቤት ምናምን የምትሰሩ ከሆነ ተሰሩታላችሁ ወደፊት ሰላም ሲሆን አገሩ ሰላም ሲሆን ሁላችንም የተከባበርንበት ለሁሉም ፍትህ የሰፈነበት ሁላችንም በኩል አይን የምንታይበት አገር ሲመጣ ያኔ እንሰራለን አገራችን እንገባለን ያኔ ጠቅለለን
ስለዚህ እዚው ለዚህ ሀገር ያላችሁ ሰዎች ነው ማለት ጨርቀን ማቀን አትበል ውጡና ደራጁ ማህበረሰቡ ነው ማለት መሬት ላይ በተለይ ቤተክርስቲያን በጣም ብዙ ነው የኛ ማህበረሰብ የሚሄደው I'm sorry last ገባችሁ አልችልም ብዙ ሰዎች እየጠየቃችሁኝ ነው እኔም ስለሞታ የአትላንቲናው ነገር እዚ ሎስ አንጀለስ ውስጥ የተደረገው ነገር ለእናንተ ሪፖርት ላድርግ ብዬ በጣም ቆራጥ የሆኑ ጥቂት ሰዎች ናቸው የሚያስፈልጉት ለዚህ ሙቭመንት 50 እና 60 ሚሊዮን አማራ ማስከተል ግዴታ የለብንም ኦኬ 50 እና 60 ሚሊዮን የኛን አላማ እንዲከተል ማድረግ አይጠበቅብን ነው ማለት ቆራጥ የሆኑ ልጆች ከ50 እስከ 100 በየከተማው መመስረት በተለይ እነዚህ ሜጀር ሲቲስ በሚባሉት ለምሳሌ ያን ሎስ አንጀለስ ኒውዮርክ ውስጥ ዋሽንግተን ዲሲ እዚ ሳን ዲየጎ ሳን ፍራንሲስኮ ቤይ ኤሪያ ሳን ሆዜ ሲያትል ምናምን እንደዚህ ያላችሁ ትልልቅ ከተሞች ያላችሁ ወገኖች ጨርቄ ማቄን አትበሉ እዚ ስብሰባ እዚ ፌስቡክ ውስጥ የምትመጡ ልጆች መሬት ላይ አደረጃጁ ነው ማለት ስለዚህ የሁሉንም በየከተማው የተመሰረተውን ነገር የተመሰረተውን ማህበር ወይም ደግሞ የፖለቲካ ደረጃጀት ይዘን አንድ ወጥ የሆነ በናሽናል ሌቭል ወይም ደግሞ በዚህ በአሜሪካ ሌቭል ወይም ደግሞ ግሎባል የሆነ ያን ነገር ደግሞ ወደ ሌሎች ከተሞች ወደ ሌላ የአውሮፓ ሀገራት ወይም ደግሞ የአረብ ሀገራት ምናምን ወደዛ ማዛመድ እንችላለን ወደዛ ማዛመድ እንችላለን ወይ ስለዚህ አሁንም ነው ማለት አደራጁ መሬት ላይ ወርዳችሁ እዚህ ለምታውቅ ክፉ መሆን ይሄ ለምታውቅ ምን አሁን እኔ ኢትዮጵያ ውስጥ ታውቁ ምን ያረግልኛል ምን አገኛለሁ ኢትዮጵያ ውስጥ እስኪ ንገሩኝ እስኪ እዚህ የተደላደለ ኑሮ አለኝ አሪፍ ስራ አለኝ በጣም ጥሩ ኑሮ ኖራለሁ ዝም ብዬ እነሱ ጋር አሽቃብጬ መኖር እኮ እችላለሁ ያ ግን አይደለም ነው ማለት የህይወት ትርጉሙ እሱ አይደለም ወገናችን ያለቀ የሞተ ለነሱ ነው ድምጽ መሆን መቻል ያለብን ታዲያ እኛ መማር ለውጥ ትርጉሙ ምንድነው ስለዚህ አሁን ያሉትን አደረጃጀቶች ማፍረስ አያስፈልግም እነሱ ማደራጀት ቀደም እንዳልኳችሁ አላማዎቻችንን ሪዲፋይን ማድረግ እንደገና መከለስ ማየት መቻል ነው በዚህ ከዚህ በፊት በሲቪክ አደረጃጀት ተመስርተው ያሉ ድርጅቶች አሉ የአማራ ማህበር ምናምን በተለያየ ቦታዎች አሉ እነዚህ አላማቸውን ተግባራቸው ምንድነው የሚሰሩት ከዚህ በኋላ ያለው ነገር እሱም በተወሰነ መልኩ ማስተካከል ነው ተዋይቶ ማለት ነው ደግሞ አብዛኞቹ የተመሰረቱት በጥቂት ግለሰቦች ናቸው ያንን ህዝቡን ባሳተፈ መልኩ እንደገና እንዲዋቀር ማድረግ ነው ማፍረስ አይደለም ማለት ያፈረስን እየሰራን አንሄድ ስለዚህ እናድርጉ በተለይ ትልልቅ ከተሞች ውስጥ ያላችሁ ወገኖች ትልልቅ ከተማ ብዙ ሰው እዚህ ዛሬ ደግሞ ተሳዳቢ በስቷል አረ ነው ዋይ ትልልቅ ከተሞች ያላችሁ ወገኖቼ ይሄን ነገር ማደራጀት መቻል አለባችሁ ሁላችሁም ይሄ እያንዳንዳችን ኃላፊነት ነው መሆን መቻል ያለበት እገሌ ያደራጀን ምናምን የሚባል ነገር የለም ሁላችሁም ወጣችሁ ለዚህ ስራ የድርሻችሁን መወጣት መቻል አለባችሁ ኦኬ አይ ቲንክ በዚህ እንስማማለን ሁላችንም ያ ያ ነገር ምናምን ተገባለ ይለኝ እገባ አሁን ሄዳለሁ ለባል ስለዚህ እነዚህ የሚያስፈራሯችሁ ምን አንን እንዴት ትፈራላ ምንድነው የሚያስፈራችሁ ምንድነው የሚቀርባችሁ እስኪ ንገሩኝ እስኪ ስለዚህ ደካማ ይሄው ዓለም
ስለዚህ ነው የምትጫናቁት? ወገን ይያለቀ የተንገላታ የተሰቃየ እስኪ ቆም ብላችሁ አስቡት። እስኪ በፈጠራችሁ ምንድነው የህይወት ዓላማችን? ምንድነው የምንኖርበት ዓላማ? ምንድነው በዚህ ምድር ላይ ነግሮናል አይደል እስክንድር ባለፈው ሲናገር፣ ይሄ ስጋችን ፈራሽ ነው። ለዚህ አትጨነቁ። ግሉ ነግሮናል እኮ ትልቅ ንግግር ነው እስክንድር። ቢካዝ ብዙዎቻችን የምንፈራው ወይም ከዚህ አይነት ድርጊት የምንቆጠው ለምንድን ነው? ወገናችን እያለቀሰ ደም እንባ እያለቀሰ እየሞተ እየተገረፈ ዝም ትላላችሁ እናንተ አብዛኞቻችሁ ማለት ነው። አንደኛ ያልገባችሁም ሰዎች አላችሁ። ኢንፋክት ኢትዮጵያ ውስጥ ያለው ሁኔታ፣ ኢትዮጵያ ውስጥ በተለይ አማራው ላይ እየተደረገ ያለው ነገር የማይገባችሁ ሰዎች አላችሁ። አንደኛ ሆን ብላችሁ፣ ሁለተኛ ነገር ደግሞ ባለማወቅም ሊሆን ይችላል። እናንተ እናስተምራለን፣ ሌሎቻችሁ ግን በጥቅማ ጥቅም ምንድን ነው የምታዩ? እዛ እየተጋፋችሁ ምንድን ነው ስሙ ይሄ ኮንዶሚኒየም ምናምን የሚባለው እየተጋፋችሁ ያን ለማግኘት እኮ ሌላ ነገር እኮ አይደለም። ከዚያ መውጣት መቻል አለባችሁ። ማህበረሰቡን መሬት ላይ ማደራጀት አለባችሁ። ወርዳችሁ በተለያየ ከተማ ያላችሁ ሰዎች ነገ ዛሬ ሳትሉ፣ ሎስ አንጀለስ ትላንትና መስርተናል። በጣም የሚገርም በጣም ጠንካራ እንደሚሆን ነው የምነግራችሁ። ሌላው በሌላ አካባቢ ያላችሁም ሰዎች ይሄን ነገር አድርጉ። ማን ያደራጀ ምናምን አትበሉ፣ ራሳችሁ ጀምሩት። ስለዚህ ፌስቡክ ላይ ምናምን ያገኟቸው ልጆች ጋር ነው ይህን ነገር የመሰረት ነው። ስለዚህ ነው እኛ አላማችን አንድና አንድ ነው፣ ምንም ጥያቄ የለውም። ይሄ እየመጡ ግን የሚያፈርሱ አሉ። ዘረኝነት ነው ምናምን ያልገባቸው ሰዎች ናቸው እነኚህ ሰዎች። ወይም ደግሞ ሆን ብለው አማራው በዚሁ ሁኔታ ተጨቁኖ እንዲኖር የበለጠ እንዲፈናቀል በኢኮኖሚ ተጨቁኖ እንዲኖር ከዚህ በኋላ የሚፈልጉ ሰዎች ናቸው። ሌላ ኢንፋክት ጥላቻ አለ። ይህንን ሊገባችሁ ይገባል። ከፍተኛ የሆነ የአማራ ጥላቻ ለዛ ሀገር ቤትም ብቻ ሳይሆን እዚህ አሜሪካ ውስጥም ወይም ደግሞ ከኢትዮጵያ ውጭ ያላችሁ ታውቁታላችሁ። ይሄንን አልነግራችሁም ለእናንተ። ስለዚህ ያን ደግሞ ለመቀየር የእኛ ግድ የእኛ ኃላፊነት ነው። ይህን ነገር የመቀየር ኃላፊነት በእኔና በእናንተ ነው የተጣለ ነው፣ ታሪካዊ ኃላፊነት። የሚሳደቡ ዛሬ ከየት እንዳመጡ አላውቅም። ያ ስለዚህ አልሰሩማ። ከዚህ በፊት የነበሩት 30 40 ዓመት ኖርን አሜሪካ ውስጥ የሚሉት ወገኖቻችን ስራውን አልሰሩትም። ስለዚህ እኛ ትላንትና የመጣ ነው እያደራጀን ነው። በጣም ውጤታማ የሆነ ስራ እየሰራን ነው። ስለዚህ የታሪክ ግዴታ ነው። አደራጁ፣ መሬት ላይ ወርዳችሁ ነው የምላችሁ። ፌስቡኩ በቂ ነው። ከዚህ ኢንፋክት ያስፈልጋል። እኔ አያስፈልግም እያልኩኝ አይደለም። ስናደራጅ የፖለቲካ ስራ መስራት እንችላለን። ስናደራጅ እዛ በዳስ ስር ተቀምጠው የሚማሩትን ወገኖቻችንን ለእነሱ አትሊስት የቆርቆሮ ትምህርት ቤት መስራት እንችላለን። እኔ አይቻለሁ ብዙ ትምህርት ቤቶችን ይጃውን አሁን እንኳ አማራ ክልል ውስጥ ስፔሻል ስኩል ተብሎ የተመሰረተው የጨረሱት ቲንክ 10 ዓመት ነው ምናምን በላይ የወሰደ አንድ ትምህርት ቤት አለ። እዚህ ግባ እንኳን ማይባል ጥራት የሌለው ትምህርት ቤት ነው። ያንን ከየቦታው ከተለያዩ የአማራ አካባቢዎች የመጡ ህፃናት ልጆችን 8ኛ ክፍል ምናምን የጨረሱት ይመስለኛል። አይ ቲንክ የሰሩትን ትምህርት ቤት አይታችሁታል። ያን ያህል እንኳ እዚህ እንትን አንድ ሰው እንኳ ያንን መስራት የሚችል ይመስለኛል። አንድ አስተባብሮ ያንን ነገር ያ እንግዲህ ሌክዥሪ ነው። እንግዲህ ለእነዚህ ልጆች በጣም ተመርጠው ጎበዝ የሚባሉ ልጆች ናቸው እነኚህ። እንግዲህ ነገ ከነገ ወዲያ አገራችንን የሚመሩ አፍሪካን የሚመሩ ከዚያም አልፎ ደግሞ በዓለም ተሰሚነት ያላቸውም ልጆች የሚሆኑ ናቸው የሚወጡበት።
እና ይሄን ነገር አድርጉ ነው ማለት ባካችሁ ወገኖችና አይ ቲንክ ይሄን ለማለት ነው ከዚህ በላይ እንኳን ምለው ነገር የለኝም ስለዚህ ጥሩ ስራ ተሰርቷል ሎስ አንጀለስ መሬት ላይ እየወረደ ነው ማለት መሬት ላይ እየወረደ ስራ ሰርተናል አቋቁመናል ይሄ ነገር የሚስተካከሉ ነገሮች አሉ ምናምን ምንም ጥያቄ የለውም ይኖራል ምናሻሽላቸው ነገሮች ይኖራሉ ሐሳብ የተሻለ ሐሳብ ሲመጣ ይዘን መጣለን ማለት ነው ሐራ አይ ነው ሐራ አንተ ጎበዝ ልጅ ነህ የምትሰራው ነገር አያለሁኝ ለውጣ ስለሆነ ነው አሁን ያላስገባሁ ሌላ ጊዜ አንተ እና እኔ ገብተን እንነጋገራለን ሐራ መሬት ላይ ወርደ አደረጅ መሬት ላይ ነው ምለው ወንድሜ በጣም ብዙ ስራ እንደምሰራ አቃለሁኝ ጎበዝ ነኝ እኔ በጣም አፕሪሼት አደርጋለሁ በዚህ ያጋጣሚ ልንገር መሬት ላይ የምትኖርበት ከተማ አማራ እንኳን ባይኖር እዛ በቅርብ አካባቢ ያሉት ከተሞች ሄደ ማደራጀት መቻል አለብህ መሬት ላይ ወርደ ቤተክርስቲያን ውስጥ ያሉትን ሰዎች ያማራ ማህበር ወይም ደግሞ ያማራ ደረጃጀት መፍጠር መቻል አለብህ ስለዚህ በተለያዩ ከተሞች ያሉትን እነኚህ የተፈጠሩ ወይም ደግሞ የተፈጠሩ ያሉትን ያማራ ደረጃጀቶችን ወደ አንድ እናመጣቸዋለን ማለት እንደ ቀላል አትዩት ነው ማለት በጣም አቅም አለን እዚህ ውስጥ የምንሰራ ሰዎች አቅም ያለን ሰዎች ነን በተለያየ መልኩ ነው ማለት ከኛውም ከሚጨቁኑ ወገኖቻችንን ከሚያሰቃዩዋቸው ሰዎች በተሻለ መልኩ ስራ መስራት የምንችል ሰዎች ነን ኦኬ ስለዚህ ብዙ ሰዎች ብሎክ ያረኩኝ ነው ዛሬ በጣም ተሳዳቢው እኔ እንኳን ልሳደብም እዚህ የመጣሁኝ ግን ሰው ለምን እንደሚሳደብ አላውቅም ስለዚህ ኦኬ አይ ቲንክ ሐራ ላስገባውና ሶ ናይስ ያስ ሐራ በጣም ጥሩ ነገር ይሰራል አይ ነው አይ ነው ዶክተር እንዴት ነህ ሰላም እኔ ጌታ እንደምን አለ አይ አስጨንቄህ ነው የገባው መቼም መግባት ኑሮብኝ ነው ማለት ነው አልፈልግም እሺ አይ ብዙ ላለመቆየት ብለ ይሆናል ችግር የለውም ሁለት ደቂቃ ብቻ ነው የምጠቀም ትክክል ነህ አደረጃጀትን እየሰማው ነው እንሰራው ስራ ለህዝቡ አይደርስም እኛ ዲሲ በአለም ላይ የሰላማዊ ሰልፍ እንዲወጣ ከነ ብርጋዴር ጄኔራል አሳምነው ሞት በፊትም ጀምሮ እነሱ ሲሞቱም ሰላማዊ ሰልፍ እንዲወጣ ፕሮጀክት የነደፍነ እኛ ነበርነ ግን ተሰልፈን ዲሲ ስቴት ዲፓርትመንት 3 ቀን ሰልፍ ወጥተን ግን ሚዲያ ስለሌለ ሚዲያ ያላቸው ብልጦች ዲሲ ላይ አብይ ከተመረጠ የመጀመሪያው ሰልፍ ሲሉ ነጠቁነ የኛን ፍራ ማለት ነው ሚዲያ ስለሌለ ነው እንጂኛ ከ50 ሰው በላይ ሆነን ተደራጅተናል እንዲያውም የኛ በጣም ብዙ ሰው ያለበት ነው ሰላማዊ ሰልፉ ላይ የነበረው ሰው በሙሉ በአባልነት ተመዝግቦ ለነገ ሰኞ ለሚቀጥለው ሰኞ አዳራሽ ተከራይተን ለስብሰባ ቢኒያም በቀለ የሚባል ልጅ የምታውቀው ከሆነ የአውሮፕላን አብራሪው ልጅ ፓይለቱ ልጅ ሌሎችም አሉ ኮሚቴ እየተመራርጠን ለስብሰባ አሁን ቢኒያም ፕሮግራሙን እያዘጋጀ ነው እንሰበሰባለን ተደራጅተናል ግን እኛ ስንሰበሰብ ከአዴፓ የጸዳ ነው ወይም ደግሞ ከአድማስ የጸዳ ነው ምክንያቱም እንዳልከው ከዚህ በፊት የተደራጁት በአዴፓና በእና አብይ ደጋፊዎች የተደራጁ አውቀው ግን አማራ ብለው ስሙን በአማራነት የያዙ ሴረኞች በውስጡ ተሰግስገው ደካማ ለአማራ የማይታገል ብቻ ዝም ብሎ አማራ እያሉ የሚገቡ አሁን እንዲያውም ገምግመናቸው ሚስጥራቸውን እያወጣነ ላይቭ ሰርተንባቸው እየተፈረካከሱ አማራ ወጥሮ ይዞ አፍንጫቸውን ይዟቸው ለካ እናንተ አዴፓ ናቸው ብሎ አፈራጠው በግምገማ ሲይዟቸው በአቋማቸው አዎ አዴፓ ነን በማለት ወጥተዋል መሪዎች አሁን አማራው እየተረከበው ነው ያንን የአማራ ማህበር የሚባለውን እና ጥሩ ነው ያንተን በጣም አድንቄያለሁ ልክ እንደ ሎስ አንጀለስ እኔም ምሳሌ እንድንሆን ነው ልግባ ያልኩህ እኛም ዲሲ ላይ ስለተደራጀነ ሌላውም እንዲደራጅ እየቀሰቀስነ ስለሆነ የእናንተን ማደረጃጀት በዚህ አጋጣሚ አፕሪሼት አረግና ግን ምንድነው ማወቅ ያለብን መሰለ ዶክተር መገፋት
መደፋታችን ብቻ ማወቅ አይደለም መፍትሄው። መፍትሄው ማን ነው የሚገፋና የሚደፋን? ማን ነው አማራን እየረገጠው ያል? ማን ነው በአማራ ሞትና መገደል የሚሳለቅ የሚለውን ይህንን ነቅሰን ማውጣት መቻላለን። እነ ኦነግ ህወሓት ምናምን የሚባለው ለእኛ ደካማ ጠላት ነው። አይተኸዋል፣ በኮኔረል ደመቀ 18 የወያኔ ባለስልጣኖችን ወታደሮች ሻለቃ ኮኔረል እና ጄኔራሎች በአንድ የሲረሽንባቸው ተጥረግርገውን ልምለው የጠፉ ትንሾች ናል። የእኛ ዋናው ጠላት ኢትዮጵያኒዝሞች ናል። የውሸት ኢትዮጵያኒዝም ውሸት ኢትዮጵያኒዝም ተከናንበው ከሌላ ጠላቶች ጋር ወግነው በሌላ ጠላቶች እኛን እያስመጡ እኛን ደግሞ ኢትዮጵያኒዝም እያሉ ኢትዮጵያን እያሉ ከእኛ ጋር አብረው እኛን ወደፊት እያመጡ ወደኋላ እያስመጡ የሚጨፍሩብን እያቸው በኢትዮጵያዊነት ተደራጀን በኢትዮጵያ ዜግነት አመነ የኢትዮጵያ ዜግነት ነው የሚያዋጣ የሚሉ ፖለቲከኞችን ካየህ አማራውን እንዴት እንደሚያስመጡት ሲመታ እንዴት እንደሚሳለቁ የአማራን መመታት እንዴት ምስክሩን አጥፍተው የአማራ የራሱን መበደል ራሱ እንዳመጣው አድርገው ለማጋፈጥ የሚሞክሩት መውተርተር የምታየው ባህር ዳር ላይ የተፈጸመው ጭፍጨፋ እነ ዶክተር አምባቸው ብቻ የሞቱ እንዳይመስል መረጃ አለ። 2760 ሰው በዛ ሌሊት ሞቶ አድሯል። የአማራ ልዩ ኃይል ፖሊስ፣ የአማራ ባለስልጣን፣ የአማራ ካድሬ በሙሉ 267000 ሰው ሞቶ አድሯል። ግን ይሄ ሞቶ እንዳልሞተ ተደርጎ የኢትዮጵያኒዝም ሚዲያዎች ጄኔራሉ እነ ዶክተሩን እንደረሸናቸው ያራገቡ ብቻ አማራው ምንም በደል እንዳልደረሰበት ምንም ያህል ሰው እንዳልሞተ ለመደበቅ የሚሄዱት ሩጫ በአብይ ጥላ ስር የተከለሉ ኢትዮጵያኒዝሞች የአማራ አጥፊዎች መሆናቸውን አማራው አውቆ መታገል መቻል አለበት፣ መጋፈጥ አለብን። እኔ የምነካው ዶክተር የማይነካውን ነው የምነካው። ዋይ አማራውን እየመጣው ካየሁት አጋፈጠዋል። እነዚህ ኢትዮጵያኒዝም አብይ ራሱ የብሔር ባለስልጣን ነው። የኦሮሞ ብሔር የአንድ ብሔር ድርጅት የመጣ ሰው ነው። አዴፓ ራሱ የአንድ ድርጅት የአንድ ብሔር ነኝ ብሎ የሚያስብ ነው። ህወሓትም በተመሳሳይ ግን ምን ይላሉ? ኢትዮጵያኒዝሞች እነዚህ በዘር የተደራጁ ኃይሎች ጋር ሆነው የዘረኝነት ፖለቲካ በህግ ይታገድልን ይለዋል። ይሲ ይህ ማለት ምንድን ነው? የአማራን አደረጃጀት ለመደፍጠጥ ከዘረኞች ጋር ወግነው ዘረኞች እንዳልሆኑ አስመስለው እነዛን የአማራውን መታገልና መስዋዕት መክፈል እንደ ዘረኛ ቆመምጣት ዘረኞች ይታገዱ ሲሉ በአብይ ጥላ ስር ተከልለ ኦሮሞ ፖለቲከኛ ሆኖ በኢትዮጵያዊዝም ጥላ ስር ተከልሎ ኢትዮጵያን በጥላ ስር ይዘው አማራን እንዴት እየመቱት እንዴት እያሳደዱት እንዳለ ማየት ይቻላል። ኢትዮጵያኒዝሞችን እንዋጋ። አማራን በማደራጀት አማራ ታግሎ ነጻ በመውጣት ከአማራ በኋላ ሌላ ኢትዮጵያን ማስከበር እንችላለን። ኢትዮጵያ ዛሬ ማለች ነገም ትኖራለች። አንድ ነገር ልንገራችሁ፣ ትግሬ ነጻ ወጣ። ዶክተር ሶሪ ስለ ሰዓት ቶሎ ምን ለሰዓት ብየን፣ ትግሬ ነጻ ወጣ። እንዴት ነጻ ወጣ በለኝ፣ እንዴት ነጻ ወጣ በለኝ። ኢትዮጵያኒዝምን አግልሎ ትግሬነቱ በትግሬነቱ ታግሎ ራሱን አስከብሮ ኢትዮጵያዊ ሆኗል። ትግሬ ገንጣይ ነው ምናምን የሚል ውሸት። ኦሮሞ ራሱን አስከብሯል። ኢትዮጵያኒዝሞችን ጆሯቸውን መጥቶ ኦሮሞ ሆኖ ኦሮሞ ኢትዮጵያዊ ነው፣ ውሸት። ግን ወይ ኢትዮጵያ አልሆነ ወይ አማራ አልሆነ በኢትዮጵያኒዝሞች ጥላ ስር እየተደበደበ እያስደበደቡት ያሉት ኢትዮጵያኒዝሞችን መታገል አለብን። አማራ ከኦሮሞ ከትግሬም ከሌላ ብሔረሰቦች ጋር መኖር ይችላል፣ ወንድሞቻችን ናቸው፣ እንኖራለን። ግን አብረን እንዳንኖር እነሱ የጠሉን ገንጣይ የሆኑ አስመስሎ እኛንና እኛን ደግሞ የኢትዮጵያ ዋና ባለቤት አስመስሎ እያስመጣ ኢትዮጵያኒዝም በበላያችን ላይ እየጨፈረ የአማራው ጠላት ኢትዮጵያኒዝም ነው ለማለት ነው። አመሰግናለሁ ዶክተር ለሰጠኝ እድል። ጥያቄ ካለ ብቻ ልመልስ፣ ከዛ ውጭ ግን ልውጣለ፣ ጊዜ ያለ አይመስለኝም። እሺ፣ ያ እሺ። እኔ ጌታ በጣም ነው የማመሰግነው። ሀራ እንዳልኩ ከዚህ በፊትም የምትሰራው ነገር በጣም ጥሩ ነው። እንከን አይኖረውም ማለት ነው። ሁላችንም ስራ እየተሰራ ነው። ስራ ሲሰራ ስህተት አይጠፋም። ጥፋት እናጠፋለን ሁላችንም። ማንም ሰው ፐርፌክት አይደለም። ሀራም ይስራ፣ ሌሎቻችንም በዚህ በተለይ አደረጃጀት ውስጥ ያላችሁ ሰዎች፣ ህዝቡ ማህበረሰባችን እያነቃችሁ ያላችሁ ሰዎች ጥፋት ይኖራል። ያንን እንቀበላለን። ጥፋታችንን እያረምን እያስተካክል መኮርኮም አይደለም የሚያስፈልገው። እነኚህ ልጆች እንደ ሀራ አይነት ልጆች ሲመጡ እነሱን ለማጥፋት መውተርተር አይደለም የሚያስፈልግ። የሚያጠፉት ጥፋት ካለ ያንንም ጥፋታቸውን
በውስጥ መስመር እናግራቸዋለን ካስፈልገም በዚህ በህዝብ ፊት እንዲያስተካክሉ አካሄዳቸው አብዛኛው ስራ የሚሰሩት ስራ በጣም ጥሩ ነው ራሳቸውን አጋልጠው እየወጡ ነው ያያያችሁ ነው እነሱን የሚተቹት የሚሳደቡ ልጆች የፕሮፋይል ፒክቸራቸውን ቀይረው ኢትዮጵያ ውስጥ ቢዝነስ የሚሰሩ ያማራውን ትግል ለሰለሰ መልኩ ለሌሎቹ በጣም ሰብሚሲቭ በሆነ መልኩ የሚሰሩ ሰዎች ናቸው ስር ነቀል በጣም ፈንደሜንታል የሆነ የመዋቅር ለውጥ የህገ መንግስት ለውጥ ኢትዮጵያ ውስጥ እንዲመጣ የሚፈልጉ ሰዎች አይደሉም እነኛ ሰዎች ሐራም ይላል የሚናገረው ነገር ነው አብዛኛው ነገር ላይ ስማማለሁ ምናልባት ባካሄድ ችግር ሊኖር ይችላል እኔም ስናገር መጥፎ ነገር ልናገር ይችላል ይሆናል ስለዚህ መኮርኮም አይደለም ያስፈልገው መተጋገዝ ነው የምትሰራውን ስራ ነው ብራዘር አይ ሪሊ አፕሪሺየት ኢት ከዚህም በመቀጠል እንተባበራለን ያለህበት ምናምን በውስጥ መስመር ላክልኝ የኔንም ስልክ ልክላለሁ ይነጋገራለን በተለይ ዲሲ አካባቢ እኔንም ሪች አውት ያደረጉ ሰዎች ስላሉ እነሱ ጋር ተገናኝተን የምትሰሩበትን መልኩ ይሄ መነቋቆር መገፋፋት አያስፈልግም ሁላችንም ለወገናችንም የምንቆም ከሆነ ያለን ልዩነት የኢትዮጵያን ባንዲራ አርገው የኢትዮጵያን ካርታ ምናምን አርገው ኢትዮጵያኒዝም ሆነው አማራን የሚደፈጥጡ በአማራ ሞት ላይ የሚሳለቁ በአማራ አስከሬን ላይ የሚጨፍሩ እያያቸዋቸው ነው ኢትዮጵያውያንን የሚሉት ሰዎች በእነ ጄኔራል አሳምነው ጽጌ ሞት እንዴት እንደሚሳለቁ እንዴት እንጥሩብ እንደሚዘሉ እያያቸዋቸው ስለዚህ እነዚህ ሰዎች የኢትዮጵያ ባንዲራ ያረጉ ይሄንየው የኢትዮጵያ ባንዲራ አርጎ ቀዳማዊ ምኒልክ ብሎ ምን ይላል አላገር ባላገር ሲያም ቀዳማዊ አዎ ይሄ የኢትዮጵያ ባንዲራን ያረገ ይሄ ሰው ኢትዮጵያኒዝም ነው ልብ በል እኔ ወንድም ሪሰርች አርጋቻለሁ ማን ነው ያማራ ጣላቱየ በጣም ሳጠና ኢትዮጵያኒዝም ናቸው ኢትዮጵያዊነንም ይሉ ስለዚህ እነዚህን ማጽዳትና በአማራነታችን መደራጀት አለብን አማራ ያሸንፋል አማራ ሲያሸንፍ ኢትዮጵያ ታሸንፋለች ኢትዮጵያ ዛሬ ማለች ነገም ትኖራለች ኢትዮጵያኒዞች ኢትዮጵያኒዝሞችን ግን አንገታቸውን እናስደፋቸዋለን አዎ ገበሬ ነን እኛ ገበሬዎች ነን አዎ ገበሬ የገበሬ ልጅ ገበሬ ያስተማረን አንተ ዶክተር ነህ ከገበሬ ተወለድክ እኔ ገና ማስተር ተማሪ ነኝ ገበሬ ነኝ ራሴ ገበሬ የገበሬ ልጅ ነኝ ለነግር ነው ያ ይሄ ግን ያው ኢትዮጵያኒዝሞች ግን አሜሪካን ሀገር መተው እንኳን ስራ አይሰሩም ፕሮፌሽናል የላቸው 711 አይሰሩ ፓርኪንግ አይሰሩ የሚያውቁት የለም ብቻ በአማራ ላይ የአማራን ህዝብ ፌመሱ ነው የአማራን ህዝብ አዳራሽ እየተከራዩ በፖለቲካ ስብሰባ በዘፈን መድረክ እየፈጠሩ ገንዘብ እየሰበሰቡ ቤት እየሰሩ የሚኖሩ ዕውቀት የሌላቸው ድኩማኖች ያልተማሩ ስራ የማይችሉ ለምሳሌ እነ ታማይ በየነ እና አንዳርጋቸው ጽጌን እነ ዶክተር ብራኑን መውሰድ ይቻላል አሜሪካን ሀገር ስራ የላቸው በዚህ እኔ ጎረቤቴ ናቸው ስራ የሌላቸው ምንም ስራ የማያውቁ በአማራ ህዝብ ላይ ኢንቨስት እያደረጉ የሚኖሩ ደካሞች ድኩማኖች ኢትዮጵያኒዝሞች እነዚህ አንገታቸውን መድፋት አለባቸው አማራ ታግሎ ነፃ ወጥቶ እነዚህን ካጠፋን አማራ ነፃ ይወጣል ነፃ ስንወጣ ከኦሮሞ ጋር ፍቅር ነን ድሮም ነበርን አሁንም እንኖራለን ወደፊት እንኖራለን ከሌላው ማህበረሰብ ጋር ችግራችን ኢትዮጵያኒዝም የሚባሉት ነው የኢትዮጵያን ባንዲራ ለብሰው በኢትዮጵያ ካምፖርት ተጀቡ ነው በአማራ ላይ የሚሳለቁ አማራን የሚገሉ አማራ ሲገደል የሚስቁ ከሌሎች ጋር የሚያጋጩ ሌላውን ገንጣይ ኢትዮጵያ አማራውን የኢትዮጵያ ባለቤት በማስመሰል እያዋጉ በበላያችን የሚጨፍሩ ኢንቨስት የሚያረጉብን እነሱ ናቸው እነሱን እንዋጋ አመሰግናለሁ እሺ እኔ ጌታ ሰላም ዋል እንግዲህ ለስተያየት ገበሬን ምን አው እኔ ገበሬ ነኝ እኔ የገበሬ ልጅ ነኝ ገበሬ የገበሬ ገበሬ ነኝ አሁንም ያል ነው ሰው መንቃት መቻል አለበት ገበሬ ኢትዮጵያ ውስጥ 70-80% የሚነው የገበሬ ወገነች ወገናችን አትሊስት እኛ ከገበሬ እንኳን ቀጥታ ባትወጡም ዘመዶች አሉን 70-80% እኮ ኢትዮጵያ ህዝብ ገበሬ ነው አይደለም ገበሬው የሚያመርተው ምርት ነው ከተማም ያሉት የሚበሉት ስለዚህ ለእንዲያነሳው ኢንፋክት ምላሽ መስጠት ማያስፈልግም ነገር ግን ሐራ ያነሳው ነገር አለ እንደሱ እንደ ሐራ አይነት ራዲካል የሆነ ሙቭመንት ሊመሩ የሚችሉ ልጆች ናቸው የሚያስፈልጉት ይሄ እንደዚህ ከኋላ ቂጥ እየተከተለ ምናምን ያለሳለሰ ሄዳለው የሚል ነገር በፍጹም ለውጥ ሊያመጣ አይችልም እና ሐራን በሚናገሩት አማርኛ የምትመዝኗቸው ሰዎች እናንተ ኋላ ቀሮች ናችሁ ያ ነው እንዲያውም ትክክለኛው አማራው እኮ ያ ነው አማርኛ እኮ ያ ነው የገበሬው የገጠሩ አማርኛችን እኮ ትክክለኛው ከተማ ውስጥ የተደበላለቀው ምናምን አማርኛ አይደለም ስለዚህ ስራውን የሚሰሩት እነኚህ ልጆች ናቸው
ይሄ ለቪዲዮ ወይም ደግሞ ለፒአር ምናምን ብለው የሚሰሩ ልጆች አይደሉም። ራሳቸውን አሳልፈው የሚሰጡ ልጆች ናቸው። ጥፋት አለባቸው 100%። ያ ጥፋታቸው ደግሞ በምንድን ነው የሚስተካከለው? በመነጋገር ነው። እነሱን በማስተካከል በመኮርኮም እነሱን በማጥፋት አይደለም። እስኪ ንገሩኝ፣ ተምረናል ምናምን የሚሉት እነዚህ የፖለቲካ አምጧቸው እስኪ፣ እነማን ናቸው? የት ትምህርት ቤት ነው የተማሩት? እናያቸው እስኪ። ያ ነው አይደለ? ገና ለገና ዶክትሬት አለን፣ ገና ለገና ኮሌጅ ውስጥ ፕሮፌሰር ነን ብለው ሰው ለማሸማቀቅ የሚሞክሩ አሉ። እናቃቸዋለን እኮ። ግን ለወገናችን ጠብ የሚል ነገር ያልሰሩ ደንቆሮዎች ናቸው እነሱ። ነግሯቸዋል አይደል? ስራ ፈት ነው ተገልትሎ የገባው ኢትዮጵያ ውስጥ ናቢ ሲገቡ፣ ስራ የሌላቸው አሜሪካ ውስጥ ስራ ያጡ ማለት ነው። ስራ አጦች ናቸው እንትን ብለው የገቡት። አሁን እንኳን የሚሾሟቸውን ሰዎች ይዋቸው፣ በተለያየ ዲፕሎማሲ በዲፕሎማትነት ስም ኢትዮጵያ ውስጥ እንኳ የተማሩትን ኢትዮጵያ ውስጥ ስራ ፈት የሆኑትን ልጆች የእነሱን እድል እንኳ እየተሻሙ ነው። እነሱ እዚህ ሌላ ሀገር እየኖሩ ሌላ ስራ መፈለግ እየቻሉ ኢትዮጵያ ውስጥ ተመልሰው ሄደው ስራ ያጣብባሉ። የመንግስት ስራ ነው የሚወስዱት። ስለዚህ ወደ ዋናው ወደ መጣሁበት ነገር ስገባ ይሄ የጎንዮሽ ምናምን ነገር አለ፣ ምንም ጥያቄ የለም። ሁሌ እንዲህ አይነት ስራ ሲሰራ የጎንዮሽ ነገር ምናምን ሊኖር አለመግባባት ሊኖር ይችላል። ግን ዳስ ፋይን፣ ያ ነው ዳስ ፓርት ኦፍ ዩ ኖ ዘ ፕሮሰስ። ያ የዚህ ለምናደርገው የሙቭመንቱ ፕሮሰስ አንደኛው አካል ነው መሆን መቻል ያለበት፣ አለመስማማት በአይዲያ። ግን አይዲያን በአይዲያ ማሸነፍ ነው የሚያስፈልገው፣ መሰዳደብ ምናምን ሳይሆን አሁን ሀራ ያለው አይዲያ ከኔ የተሻለ ከሆነ የእሱን አይዲያ መውሰድ፣ እኔ ከእሱ የተሻለ ሀሳብ ካለኝ ደግሞ ይህንን መውሰድ። በዛ ነው አሁን ትላንትና እዚህ ሎስ አንጀለስ ስትነጋገር በጣም በቃ በጣም በሰለጠነ መልኩ ብታዩት ቪዲዮ ምናምን እና ፒክቸር እንዳይነሳ ብለን ስላሰብ ነው እንጂ ቢካዝ ገና እየጀመርን ስለሆነ አንዳንድ ነገሮች እንዳይወጡ ብለን በማሰብ ነው እንጂ ብታዩት የነበረውን ነገር እጅግ በጣም በጣም አሳታፊ፣ ሁሉም ሀሳቡን የገለጸበት የማንም ሀሳብ ማንም ላይ ያልተጫነበት አካሄዳችንን ግባችንን በደንብ ቀርጸን የወጣንበት ነው። ከዚህ በላይ ደግሞ አሁን እንገናኛለን። ስለዚህ በተለያየ ከተማ ያላችሁ ሰዎች ይህን ነገር አድርጉ ነው የምላችሁ። እዚህ እየወጣችሁ መሳደቡ ምናምን ብቻ እሱ በቂ አይደለም። አብይ እንደዚህ ያደረገ ገሌ ምናምን፣ ይሄ ፕሮጀክት የ40 እና የ50 ዓመት ፕሮጀክት